ታላቁ ኢትዮጵያ ሀዳሴ ግድብ የኢትዮጵያውያን የመልማትና የማደግ ጥያቄ በፍታይነት የመለሰ ሀገራዊ ፕሮጀክት ነው የታላቁ ኢትዮጵያ ዳሴ ግድብ ህዝባዊ ማስተባበሪያ ጽፈት ቤት ዲሬክተር ዶክተር አረጋዊ በርሄ የታላቁ ኢትዮጵያ ህዳሴ ግድብ ዋንጫ ከድሬዳ ከተማ አስተዳደር ወደ ኦሮሚያ ክልል መንግስት መተላለፉን ገልጸዋል ዋንጫውን የተረከቡት የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ስምስተዳደር ና በኦሮሚያ ክልል የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽፈት ቤት አቶ አወሎ አብዲ ሀገራችን ኢትዮጵያ በብዙ ፈተናዎች ውስጥ ብትሆንም ከፈተናና ከችግር በላይ የሆነ ስራ ማከናወን እንደምትችል የህዳሴ ግድብ ማሳያ ነው ብለዋል ግድቡ የኃይል ማመንጨት ምዕራፍ ላይ በደረሰበት ማግስት ዋንጫው ወደ ክልላችን መምጣቱ የተለየ እንደሚያደርገውም አስፍረዋል የህዳሴ ግድብ ዋንጫ በክልሉ ባሉ ሁሉም ዞኖችና ከተማ አስተዳደሮች በመዘዋወር በኢትዮጵያውያን አቅም እየተገነባ ያለውን ግድብ ለማጠናቀቅ በሚሰራው ስራ ህዝቡን የማሳተፍ የማስተባበር ስራ እንደሚሰራም ገልጸዋል። የህዳሴ ግድቡን ዋንጫ ለኦሮሚያ ክልላዊ መንግስት ያስረከቡት የግድቡ ህዝባዊ ማስተባበሪያ ምክር ቤት ዲሬክተር ዶክተር አረጋይ በርሄ ኢትዮጵያ ከተፈጥሮ ጸጋዎቿ መጠቀም ለመጀመሯ የዳሴ ግድብ ማሳያ እንደሆነ አንስተውም የግድቡን ስራ ህዝቡ በራሱ አቅም እንደጀመረ ሁሉ ከግብ ለማድረስም መረባረብ ይጠበቅበታል ሲሉ መልእክት አስተላልፏል። የህዳሴ ግድብ ዋንጫ በኦሮሚያ ክልል በሚኖረው የአንድ አመት ቆይታም 600 ሚሊዮን ብር ለማሰባሰብ መታቀዱን በአዳማ ከተማ እየተካሄደ ባለው የህዳሴ ግድብ የዋንጫ ርክክ መርሃ ግብር ላይ ተገልጿል